እንዴት ዋላችሁ? ውሎማ ነቃ ነቃ ብለናል። ዛሬ ከበድ ያለ እንግዳ ነው ያለን። ብዙ ነገር ያጫውተናል። ጥርስ የሚያስከድን አይመስለኝም። አጠቃላይ ቆይታችን ጥርስ በማያስከድነው ጭውውት ውስጥ ትልቅ ፍሬ ያላቸው ሀሳቦችን ይዘን እንደምንሄድ ተስፋ እናደርጋለን። ስለ እንግዳችን ጥቂት ከማለቴ በፊት ጥቂት ስለ ፕሪስቴጅ አዲስ የተወሰነ ነገር ባወራችሁ ደስ ይለኛል። ዛሬ ለመጣችሁ እንዲሁም ደግሞ ስለ ፕሪስቴጅ ለማታውቁ ፕሪስቴጅ ማን ነው ምንድን ነው የሚለውን ለማታውቁ 2019 ላይ ነው ፕሪስቴጅ የተመሰረተው። ከዚያ ጊዜ አንስተው እንግዲህ ወጣቶች ላይ ትኩረት ያደረጉ ስራዎችን በተለያዩ መርሃ ግብሮች ውስጥ እየሰራ ዛሬ ላይ ደርሷል። በተለየ መልኩ ደግሞ በጥበብ ዓለም ውስጥ በተለያዩ የህይወት መንገድ ውስጥ ስኬታማ የሆኑ ግለሰቦች ልምዳቸውን ለወጣቶች የሚያካፍሉበት፣ ወጣቶችም ከነሱ የሚፈልጉትን ነገር በጭውውት መሃል ተቀብለው የሚሻገሩበት ነው። ዛሬ እንግዲህ ወደ 16ኛ መድረካችን ነው። በዚህ መድረክ ደግሞ ተወዳጁን ሁለገብ ባለሙያ ነው። በኪነ ጥበብ ውስጥ በትወና እናውቋለን፣ በዝግጅት እናውቋለን፣ በፕሮዲሰርነት እናውቋለን፣ በቲቪ ፕሮግራም አቅራቢነት እንዲሁም ደግሞ አዘጋጅነት እናውቋለን። ይህ ሰው ነፃነት ወርቅነህ ነው። ነፃነት ወርቅነህ እንግዲህ ተወልዶ ያደገው አዲስ አበባ ከአራዶቹ መንደር ኡራኤል አካባቢ ነው። ስለ ኡራኤል ነፃነት በሆነ አጋጣሚ አንድ ጭውውት ካነሳ ስለ ኡራኤል ሳያነሳ አያልፍም። ኡራኤልን ሲያነሳ ደግሞ ስለ አያቱ ሳያነሳ አያልፍም። ለእሱ የጥበብ መንገድ መነሻ የሆኑት አያቱ እንደሆኑ በተደጋጋሚ ሲገልጽ ይስተዋላል። የጥበብ ሀሳቦችም ከአያቱ ከሚወስዳቸው ነገሮች መነሻነት እየቀዳ ዛሬ ላይ ደርሷል። እንግዲህ ወደዚህኛው ዓለም ውስጥ ከገባ ወደ ሁለት አስርት ዓመታት አልፈውታል። 1994 ዓመተ ምህረት በ7000 ብር ከፍተኛ ተከፋይ ሆኖ እንደ ፊልም ሰርቷልና በቲያትሩ ጉዞም 10 ዓመት የቆየ ቲያትር መስራት የቻለ 38-39 ተዋናይን ሲፈራረቁ እሱ ግን በቋሚነት መስራት የቻለ ነው። ከዚህም በላይ በብዙ መልኩ ሊገለጥ የሚችል እንግዳ ነው። እንግዳችን ነፃነት ወርቅነህ በክብር ወደዚህ ናለን። አርቲስት ነፃነት ወርቅነህ ተቀበሉልኝ እናንተ። እኔም በጣም አመሰግናለሁ። ከሰሞኑ ከጤና ጋር በተገናኘ ያው ብዙ ሰውም ይጠብቃል ብዬ ስለማስብ ነው። ብዙ ነገሮች ሲባሉ ነበር። አንተም ለሕክምና አቅንተ ሕክምናህን አግኝተ መጥታል። ሶሻል ሚዲያ ላይ ብዙ ነገር ሲራገም ነበር። ያስገረመ የትኛው ነው? ሶሻል ሚዲያ ያን ያክል ተከታታይ አይደለውም። ሰዎች ያዩ ሰዎች ናቸው ድንጋጤያቸውን ሲነግሩኝ በዛ ማየው እንጂ ያኛው አይደለም። አልከታተልም። እኔ ግን ሞቷል መባሉ ገርሞኛል። እኔ እንዳለው መቆጠር ሰው አልመሰልኩም። እንደውም አንዱ ያስገረመኝ ኡራኤል አካባቢ ጉድጓድ የሚቆፍረው ሰውዬ ስለ እሱ ያነሳበት መንገድ በጣም አዝናንቶኝ ነበር። ግንባር ቦታ አግኝቼ ይላለሁ ብሎ ነበር። እሷ እኔ ጻፍኳት ነች። እዛ ከወንድሜና ከእህቴ ጋር ነው የሄድኩትኝ ለማስታመም። ያው ህንድ ሲባል እንግዲህ ያው የምናውቀው ነው። ህንድ ሩቅ ይመስላል። ከዛ እዛ ሆኖ መጻፍ ነበረብኝ የሆነ ነገር እዛ እንዳለው እና ህክምና ለማድረግ እንደሄድኩኝ ማለት ነው። እሱን በጣም ተጋኖ ተነገረ። እዛ ላይ ደግሞ በሁለተኛው ጊዜ ደግሞ ስፖስት ሳደርግ ወሬውን በማጋነኑ አንዱ እኔ ኡራኤል ነው ያደግኩት እና የቀብር ቦታ አንተ ሙት እንጂ ግንባር የሆነ ቦታ አለኝ ብሎ አለኝ ብዬ ጻፍኩኝ። ፈን ለመፍጠር ነው። ግን ሰው እሱን አላነበበውም። በጣም አሪፍ። ከዚህ በተጨማሪ አንዳንዴ የአንተ ፌስቡክ ገጽ በሆነ አጋጣሚ ከጎበኘን ጥቂት በ3-4 ስንኞች የሆነ መልእክት ያላቸው ነገሮችን ቁጭ ቁጭ ታደርጋለህ እና ከምን መነሻነት ነው እሱም እንደዛ የምታደርገው? እንግዲህ እስከማየው ወይ ከማነበው ወይም ደግሞ ደጋግሞ አእምሮዬ እስከሚመጣው ነገር እና ሌሎች ለአንድ ሰው ወይ ሁለት ሰው ደግሞ የሆን ያበረታል ይሆናል ወይም ያነቃ ይሆናል ወይም ደግሞ እንዴት ይሆናል ብሎ የሚልም ይኖር በሚል ነው እንጂ
ሌላ የተለየ ችሎታ ኖሮኝ አይደለም። ግን ያው ፍልስፍናዊ ነገር ያላቸው እና ደግሞ ሰውም በረም ጠለቅ ብሎ እንዲያስብ ቆም ብሎ እንዲመለከት የሚያደርጉ መስሎ ስለታዩኝ ያነሳውልህ። ፍልስፍና እንግዲህ የህይወት ፍልስፍና ለማለት እኔ የህይወት ፍልስፍና የለኝም። ስለ ኡራኤል ተናግረህ አጠግብም በብዙ መንገድ። ለምን ይሁን እንደዛ ነው? ለምን ይሁን ኡራኤልም ስለ እኔ አውርቶ አይጠግብም? ኡራኤል እንግዲህ ሩቅ ለእኔ ከሰፈራችን ምናልባት 50 እርምጃ ነው ቤት እና መሄድ የሚፈቀድልኝ ከትምህርት ቤት ውጭ ኡራኤል ነው። 50 ሜትሩም እሱም ሩቅ ነው። ለማዘር ሩቅ ነው። ማዘር እና ስገባ እንዲህ ከዛ ቤታችን ይታያል እንደዚህ እና እንዲህ ስል እሷም ወደ ቤት ትገባለች፣ እኔ ወደ ቤተ ክርስቲያን እገባለሁ። ማታ ላይ አግዳሚ ለመደርደር ሲሄድ ማለት ነው። ጠዋት ደግሞ መሄድ ካለብኝ ጸበል እቀዳለሁ። እዛው ጸበል መቅዳት አለ ምናምን። ገናና ሆኖ ነበረ አንድ ወቅት፣ ገናና ሆኖ ነበረ። ከዛ ያው ብዙ ሌላም ቲክቶከሮች ሲመጡ ትለጠቃለህ መሰለኝ። ስለ አያትም አያይዛ አንሳለኝ እና ለዛ ነው ኡራኤልን በጣም ወደዋለሁ። የቀብር ስፍራውን ከሰዓትም በጠዋትም ሄጄ ብትርፍ ሰዓት ሲኖረኝ ቀብር ቦታ ላይ ማንበብ ደስ ይለኛል። ጽሁፎችን ታነባለህ? አዎ፣ ከሰዓት ላይ እንትን እላለሁ፣ አነባለሁ። አእምሮ ውስጥ የቀራለ ያን የበልጅነት ህልም ያንብበ ዛሬም ደስ የምታስታውሰው ጽሁፍ መቃብር ላይ ከተጻፈ? መቃብር ላይ አብዛኞቹ ይሸራረፋሉ ምናምንና ሰዎች ከሞቱ በኋላ በቃ ማንም ሰው ዞር ብሎ እንደማያቸው የገባኝ የዛን ጊዜ እና በ19 ብሎ የለም እንዲህ ተሸርፏል ወይ የሆነ ነገር ይገጠምበታል፣ የሌላ ይገጠምበታል ምናምን። እንግዲህ ያው ኡራኤል እንግዲህ አካባቢው ደግሞ ትንሽ ጠከም ያለ ኑሮ የሚኖሩ ስለሆነ ያንን ሊከታተል አይችልም። የራሱ እንትን ስለሆነ የህይወት ሩጫ ስላለ እንደዛ ነው። እና እኔ አንደኛው ሬሳ ላይ ሳጥን ሬሳ ቦታ ላይ ቆሜ ያኛው ማንበቤ ደግሞ ደስ ይለኛል። ከሁለቱም የተሻልኩ እንደሆንኩ ይሰማኛል። አንድ ፊልም ላይም የመቃብር ቦታን የመቃብር ቦታ የኤፍሬም ገጸ ባህሪ እናስታውሳለን። ና ከዛ የመጣ ነው ፊልሙ ላይ ያመጣ? እኔ ኮሜዲ ስጽፍ ሰዎች ሊስቁባቸው በማይችሉበት ቦታ ኮሚክ ነገር መፍጠር ደስ ይላል። ሆስፒታል አንደኛ ኤፍቢአይ አሁን የሚጀምረው ሆስፒታል የልብ በሽተኛው ይውጣ ለምን ይወጣል ነው። አሁን ከሆስፒታል ይውጣ አይወጣም ትልቅ ነው። አሁን ይውጣ ደስተኛ ነገር ነው የሚያደርገው፣ እንዴት ይወጣል ብሎ ነው የሚጀምረው። እና ሆስፒታል ውስጥ እያለ እነሱ ለእሱ ገንዘብ ለማግኘት በልብ በበሽታው እንግዲህ ምን ያህል ጭንቅላት እንዳለ አሁን ያለው ነገር ማለት ነው። እንግዲህ አሁን ተያዙ የሚባለው አሁን እየተሰራ ነው፣ በተለይ በኩላሊት በጣም እና እዛ ይሄኛው ደግሞ ሲንከባለል መጣ፣ ሁለተኛውም ላይ መጣ። ኦልሬዲ ከዛ ነፍሰ ማዳኛው ቦታ ነበረ፣ እዚኛው ላይ ደግሞ የሞቱት ቦታ ሆነ ማለት ነው። ስለዚህ የተወሰነች ተቀዳሽ ነገር አለች፣ ተጽዕኖ ይኖራል። ምንጊዜም አለው የምትውልበትና የምታያስበው ነገር ይጠቅማል፣ የሆነ ቦታ ላይ መዋል ይጠቅማል። ስለ አያት ቅድም በጥቂቱ አነሳውኝ፣ እስኪ አንተ አንሳ። እንግዲህ አያቴ በጣም ጥሩ ጠበቃ ነች። ጠበቃ ማለት ህጋዊ ጥብቅና? አዎ፣ ነገረ ፈጅ በጣም ጎበዝ ነች፣ ግን ማንበብና መጻፍ አትችልም። በእጇ በጣቷ ነው የምትፈርመው። አንዳንዴ ለሆነ ነገሩ ሞቅ ሲል አጸደ ብላ ትጽፋለች እንጂ በጣም ጎበዝ ተከራካሪ ነች። ግን መልስ ለመጻፍ 10 ጊዜ ማንበብ አለብህ ለእሷ በደንብ እንዲረዱት። እኔ ማዘር ስታነብላት ወይ ታላቅ ወንድሜ ሲያነብላት ትዝ ይለኛል። እስቲ ምን ይላል እሱ ጋር የጓሮውን ምን አጥር ይላል አጥር ይላል የጓሮውን አጥር ያዝልኝ ያዝልኝ እሺ ቀጥል ትላለች። ከዛ እንደገና ድገም ትለንና ትረታለች። ብዙ ጊዜ ትረታለች። ጎበዝ ነች። ተረት በጣም ታውቃለች። ተረት በጣም ታውቃለች። እኔ እሷ የምትነገረኝን ተረቶች ካራክተሮቹን እስላቸው ነበረ። ያኔ በዛ እድሜ ቶሎ እንቅልፍ ይወስደኛል ባይዘወ በዛን ጊዜና ካጠር ካለው ተረት ነው እና ድጋሚ ሰማቸዋለሁ ሁሉንም። ስለዚህ አብዛኞቹን ተረቶች 2-3 ሰምቻቸዋለሁ።
ስንዝሮ ሲባል ስንዝሮ መሆን፣ ጅላጅሎቹ ሲሆን ጅላጅል ወንድሞቹን ለመሆን ምናምን፣ ይሄ መሬት ተሰንጥቆ ጅሉ ቅቤ የሚቀባው አባወራ ምናምን፣ እነዚህ እንትኖች ደስ ይላሉ። የውሸታም ጉረኛ ምናምን፣ እነዛን ለመሆን ስሞክር ደስ ይለኝ ነበረ። በራሴ ነው፣ አልነግራቸውም ለነሱ፣ ምክንያቱም መከለከል ይመስለኛል። ብቻ አንተ ሞክር ነበር? አይ ሞክሬ አላውቅም። ግን እኔ በፍጹም እስከ ስምንተኛ ክፍል ድረስ አርቲስት መሆን ሀሳብ አልነበረኝም። ብቻ ሰባተኛ ክፍል ቅምሻ የሚባል ድራማ የአማርኛ ክፍለ ጊዜ አለ፣ አርብ ቅምሻ ትባላለች። ያችን 40 ደቂቃ ብዙ ነገር ነው የሚቀርብባት። ስፖርት ይቀርብባታል፣ ጭውውት ይቀርብባታል፣ ትረካ ይቀርብባታል፣ ድራማ ይቀርብባታል። ያው የእንትን ስለሆነ የተማሪ አቀራረብ ስለሆነ በፍጥነት ነው የምታቀርበው። ሙዚቃም አይቀርም? ሙዚቃማ አዎ፣ አንድ ሰው ይወጣና ወይ ራስን ትዘፍናለህ ወጥተህ የማትታይ የማትገኝ በእናመሰግናለን፣ ቀጥሎ ግጥም ይቀርብላቸዋል ያለ እና በእንደዛ መንገድ ውስጥ አልፋል። ከሰባተኛ ክፍል በኋላ ሰባተኛ ክፍል አንድ ድራማ ጻፍኩኝና የጉሊቷ እናቴ የሚል አስጠናዋቸውና ሀሳቡን ኬት አመጣኸው? አሁን ስክሪፕት መጻፍ ነው የራሱ የሆነ ነገር ይኖረዋል። አጎዛ ሄድ ነበረ። አጎዛ ይባላል እኛ ሰፈር። ከማዘር ጋር አጎዛ ሄዳለሁ ገበያ። ጉሊት አውቃለሁ ማለት ነው። ጉሊት አውቃለሁ። ብዙ ጊዜ የሚሸጡት ሴቶች ናቸው፣ እናቶች ናቸው ምናምን እና እናት ጉሊት የጉሊቷ እናቴ የሚለው ከዛ ነው የወጣው። የጉሊቷ እናቴ የሚለው ከዛ ደግሞ አስቸጋሪ ልጅና አንድ ደግሞ ተማሪ ልጅ አለ። አስቸጋሪው ልጅ ከእናቱ ገንዘብ ይሰርቃል፣ ያኛው ደግሞ ለምን ሰርቃለ ይላል። በዚህ መካከል እናትየው በቃ ልጆቹ ሲጨቃጨቁ እናትየው ፌንት ያደርጋሉ እና ያው 40 ደቂቃ ነው ብያለሁ፣ መሞት አለባቸው ቶሎ አለበለዚያ ድራማው መቀጠል ነው። አዎ ይሞታሉ ምናምን። ከዛ እናቴ ሲል ያኛውም ከዛ በኋላ እኔ ነኝ የገደልኳት ይላል። አንተ አይደለም ይላል ተምሯል የተባለው። ከዛ የሆነ ሰው ይመጣና አይዟችሁ ደህና ናቸው ደህና ተርፈዋል ተርፈዋል ይላል። ከዛ በኋላ እናቴ ተረፈች። እዛችሁ ደስታውም እዛታ ከዛ ተወጣ መውጣት አለባት። እንዴት አለ እንዴት ጨርሰው ተነስተህ እንደዚህ አናቅም እኔ አሁን የዛን ጊዜ እንደዚህ ያለቀ ምናምን አታውቅም። እና በዛ ከዛ ልጅቷ አልሰራም አለች። እናቷን የምትሰራው ልጅ ተለማምደን እኮ ነው ባለቀ ሰዓት እኔ ልብስ ይዤላት ማዘር እንጀራ የምትጋግርበትን ሻሽ ምናምን ይዤላት ሂጄ አልሰራም ስትል እኔ ሰራሁት። እንደ እናት ሆነ እንደ እናት ሆኜ የሰራሁት ፊቴን እንደዚህ ሸፈንኩ። ጺም የለም እኔ ላይ ያኔ አሪፍ ነው። ድምፅህንስ እንዴት አመጣህ? ቀጠና እንደ አያቴ ነዋ። እንደ አያቴ ተቀምሰው አለ ከእጅህ ተቀምሰዋል በኋላ አይ ትላለ ምናምን ነገር ትላለ። ገርሟቸዋል ተማሪው ራሱ ማለት ነው። የዛን ጊዜ ሴት መምሰል በወንድ ሆኖ ከባድ ነበር። አሁን ነው ከቀለለው። ነፂ፣ ከቅርብ ጊዜያት ወዲህ ከትወናው ከቲያትሩም ከፊልሙም እያየነህ አይደለም ታውክ እንዴ? አይ አልተውኩም። በቅርብ ነው ቲያትር እኮ ያቆምኩትኝ። ፍሬሽማን የሚባል ቲያትር ነበረኝ። ፍሬሽማን ቢያዘው 10 ዓመት ሆኖታል። 30 ምናምን ሰው ደግሞ ተፈራርቆበታል። በጣም ብዙ ሰው ተውኖበታል። አንተ ብቻውን ግን ጸንተሃል። አሀ ደራሲው እኮ ነኝ፣ ዳይሬክተሩ ነኝ እኮ ነኝ። እንደ አጋጣሚ አሜሪካ እና ካናዳ ስናሳየው አሜሪካ 23 ስቴት አሳይተነዋል፣ ካናዳ 3 ስቴት አሳይተነዋል። በአሜሪካ ታሪክ ረጅም ነው። ረጅም ጉዞ ያደረገ ግማሹ ስቴት እንኳ አካላችኋል ማለት ይቻላል። አዎ 50 እንደሆኑ ታውቃለህ። በቃ እነሱ ግቢ ውስጥ ነው ያለ ነው ማወቅ አለብህ። እና እንደዛ ሳይተነዋል። የዛን ጊዜ በየስቴቱ ነው የምቀያየረው። ቅርብ የሆኑት ስቴቶች ላይ አንዳንዴ 2 ይሰራል። በብዛት የሰራሁት ከመሰረት መብራቴ ጋር ነው። ከመሰረት መብራቴ ወደዛኛው ወደ ዋሽንግተን ምናምን አካባቢ ያሉትን ከእሷ ጋር ሰራ። ሌሎቹ ደግሞ እዚህ ጋር ረጌክ ስትገባ፣ ከዛ ብሌን፣ ከዛ ብዙ ሰው ጋር ነው የሰራሁት። እና ያንን ማስጠናት ደግሞ በስልክ ነው የምታጠናው። እዛ ሙቀት ሲሞቅ በጣም ነው የሚሞቀው።
በስልክ ጥናቱ ይደረጋል። በቃ እንደዚህ በስልክ ነው መጣጣናው። እንደዚህ ላብ እንደዚህ ይወርዳል፣ ያቃጥላል ጆሮን፣ እንደዚህ ያረጋል ምናምን። ትከራከራለህ ደግሞ እንደዚህ ቢሆን እንደዚህ ነው፣ ይሄ ለምን ተባለ ይሏል። አንተ 5 አመት የሰራኸው እንዲህ ባይሆንስ ይላል። አይ እንዲህ ነው መሆን ያለበት። አይ እንዲህ ባይሆንስ ይላል። አይ እኔ እኮ ስሰራው የኖርኩት ነው፣ ይሄ ስሜት የሚሰጠው በዚህ መልኩ ነው። አሀ ለምን አብርሃም ሊንከን ተባለ? አብርሃም ሊንከን የግድ መሆን አለበት ወይ? ጉድኛ በቃ ሰርተኗል። አብርሃም እንደዛ ክርክር ነው በቃ። እና ብዙ ሰው ማስጠናት ከባድ ነው በጣም። ያው መጥቶ በሄዱ ቁጥር የሚመጡትን በሙሉ ማስጠናት አንተ ላይ ነው አላፊነቱ። እሱን ጫና እንዴት አለፍከው? እኔ እንትን እላለሁ፣ ማዳመጥ ደስ ይለኛል፣ በጣም ማዳመጥ ደስ ይለኛል። እንደገና ደግሞ ያዳመጥኩትን ደግሞ እንደገና ማዳመጥ መቶ ነገር ይኖራል ከዛ ውስጥ ማለት ነው እንጂ ከብዙ ሰዎች ጋር ስትሰራ መቻል አለብን፣ በጣም መቻል አለብን። ዳይሬክተር ማለት ያ ነው። ደራሲ መሆን እኮ ከየትኛውም ፒክ ልታደርገው ትችላለህ ጽሁፉን። ዳይሬክተር ስትሆን ግን መስማት መቻል አለብን። እኔ በክርክር በጭቅጭቅ በውይይት ውስጥ ነው ያደግኩትኝ። ቲያትር ስለሆነ መጀመሪያ የጀመርኩትኝ አንድ ቲያትር አንደኛው ትዕይንት ላይ 36 ሙዚቃ ተጠቅማቸዋል ሊል ይችላል የሚገመግመው ሰው። ምንድን ነው 36 ሙዚቃ? ያየ ነው ሙዚቃዊ ድራማ ነው ወይስ ምንድን ነው? መጋረጃው ይሄ እንደዚህ ተንቀጠቀጠ ብላም ብሎ ኮሜንት ሊያደርግ ይችላል። እና አንተ ይሄ አሁን ምንድን ነው? ምን ለካ ለእነሱ ዋጋ ስላለው ወደፊት ብታበላሸው ይሻላል ከአሁኑ ጀምሮ ከምታበላሸው ነው። አሁን ማበላሸት እኛ ማበላሸት በማንችልበት በማይፈቀድልን ሰዓት እናበላሻለን። የዛን ጊዜ ሙሉ ብዙ አለ። አሁን ብዙ ወጣት አለ አይደል? ብዙ ሰራተኛ አለ። ብዙ ግን እዚህ ጋር ይሄንን ያርግ፣ እዚህ ጋር እንደዚህ ያርግ፣ እንደዚህ ያርግ ብትለው ነገሩ ፐርፌክት ይሆናል። ግን ማንም ሰው ተዋናይ በቃ ዋናውን ካራክተር ነው ልስራ የሚለው። አምስት ሰዎች ፊልም ላሰራን ወይም ደግሞ ምናምን ብሎ ይመጣሉ። ስክሪፕት አንባቢዎች ታውቃላችሁ፣ የፊልም አናውቅም። እና ፊልም ምንድን ነው እኮ እንድታሰራ ነው። ተመልከት፣ ስልክህን ስለተገኘ ስልክህን ስላገኘ ብቻ አንድ ሰው እሱን ቁጭ አድርገህ ፊልም ማለት እንደዚህ ነው ነው ያውም በነጻ። አንተ ስንት ፀሐይ መጥቶ ጫማ ይሸታል ተብሎ ውጭ ቆይተህ ካስት ስደርስ እገባለሁ ተብለህ ከነፂ መገለጫዎች አንደኛው ድንገት የሚፈጥራቸው ነገሮች ብዙዎችን ያዝናናሉ፣ በጣም ሳቅም ያጭራሉ። እና ይሄ ድንገት ፈጠራ የሚለውን ነገር እንዴት አዳበርከው? ለምን በዛ መሀልስ ሀሳቦች ማፈለቅ በራሱ አይከብድም? እንግዲህ ስራ ሲሆን አይከብድም። ለእኔ ስራዬ ነው፣ ግን በደንብ ብዙ ነገር ወደ ውስጥ ማስገባት ያስፈልጋል። እያነበብክ እያየህ እያነበብክ እያየህ ወደ ውስጥ ማስቀመጥ ያስፈልጋል። ከዛ በኋላ አእምሮ ራሱ እንትን ይለዋል፣ ይመልሰዋል ያንን ነገር። ግን ምንም ነገር ለማሰብ መፍራት የለብህም። እኔ ምንም ነገር ለማሰብ አልፈራም። ሌላም ሰው ቢያስብ አልፈራም። የሆነ ነገር እንደዚህ ነው ብሎ ቢለኝ እኔ አልፈራም። ያንን የእሱ ሀሳብ ስለሆነ ማለት ነው። እሱ ያንን በማሰቡ እኔ ምንም አልፈራም፣ ምንም አይመስለኝም። ስለዚህ የሆነ ነገር ሰው ሲናገር የሆነ ነገር መልስ መመለስ እንዳለብህ አእምሮ ንቁ መሆን አለበት። በምንድን ነው ይሄ? አንዴ ጓሮ ጌታ የሚባል ቲያትር ሰራ ነበር። የመጀመሪያ በቲያትር ቤት ራስ ቲያትር፣ እንግዲህ እነዚህ ፕሮፌሽናል የሚባሉት መድረኮች ራስ ቲያትር፣ ብሔራዊ ቲያትር፣ አገር ፍቅርና ማዘጋጃ ቤት ናቸው። እና አንፊ ነው የነበረው። አሁን ሁለቱ ናቸው የሚሰሩት። ሀገር ፍቅርም አሁን እየሰራ አይደለም ባለው ሁኔታ እና ሁሉም አዲስ አበባ መሆናቸው ደግሞ አይገርምም። ደግሞ ሁሉም ጎረቤት ናቸው፣ ክብ ላይ ናቸው። የኢትዮጵያ አሁን በኢትዮጵያ ውስጥ ቲያትር ሳምንት ከዞርክ ያልቃል ቲያትሩ ተጨርሷል። እና ብዙ ሰው ቲያትር ለምን አትሰሩም ምናምን ይላል። ግን ቦታው እንትኑ ቦታ ማግኘቱ እንደገና ደግሞ ፕሮሞሽን ለመስራቱ ክፍያ መጠየቁ እኛ ከ10 ብር 15 ብር እናስገባ ብለን ያየነው ፍዳ እንዳይመስል ሌላ ከጀርባቸው ሌላ ታሪክ ሌላ የሚገፋቸው ሰው ከሌለ በስተቀር ሁሉ ተብለን ተከበን እናውቃለን። በወታደር ራሱ ምንድን የጠየቅነው ሁሉ እስክል ጀርባ ይጠና ተባለ። ምንድን የጠየቅነው ቲያትር 10 ብር 15 ብር ይሁን ነው የተባለው። አይሆንም ወይ ይሆናል ነው እንጂ ጀርባ ምን ከማራቸው ምን እንዳለ ምን ታውቃለህ ምናምን ትባላለህ።
እና የጓሮ ጌታ ቢባል ቲያትር ነው መሰረና በፕሮፌሽናል የመጀመሪያ ፕሮፌሽናል ስቴጅ እሱ ነው። እዛ ላይ ሰዓት አርጌ መግባት ነበረብኝ። እኔ በህይወቴ ሰዓት ኖሮኝ አያውቅም። አትወድም እንዴ? ስምንት ያክፍል ነኝ ከዚህ ገና አትከታበልና ሰዓት በግሬ ነው እንጂ መየርኩት መርካቶን የሚታየው ራሱ እና ሲስተር ከኡራኤል መርካቶ በግሬ ሄድክ እንዴ? በጣም ቅርብ ነው እኮ ከኡራኤል እኮ 42 ኪሎ ሜትር ኮርጫ ነው የምትታወቀው እንዴ? ወክብ ያረጋ አስባል አንዴ ሶምሶም ሆኖ እኮ ነው እንጂ ፈን የሚያደርገው ከኡራኤል መርካቶ ቅርብነቱ እስካሁን ያስተናሰልኩ። አረ በጣም ቅርብ ነው። ትመለሳለህ መምጣት ሲል ይገርማል። ትመለሳለህ እና እነ ሲስተርን ጋብዣለሁ። የሰፈር ሰው ቢያንስ 15 ምናምን ሰው ጋብዣለሁ። ከቤት ግማሹ አንተ ቤተሰብ ነው ኦልሞስት በቃ። እና እኔ ስናገር ይጨበጨባል በተወሰነ መልኩ ማለት ነው። እና ሰዓት ማድረግ ነበረብኝና ሰዓቱን ስናገር ይቀጥላል መቀጠል አለበት። እና እንትኑን የሆነ መጋረጃ የሆነ መስኮት አለ። እሱ መስኮት አይከፈትም። ወደዛ ማየትም ወደዚህ ሲታይበት ነው እንጂ ወደዚህ ታይቶበት አያውቅም። ሴትዮዋ የቤቷ እመቤት ሴትዮ፣ እኔ የሴትዮዋ ልጅ እንግዲህ ተዋደን ምናምን አትክልተኛው እኔ ገብቼ ምናምን ነው እና እሳቸው ግልጥ ሲያደርጉ ነው አቤት ምን ልጥፍ ምናምን የምትለው ማለት። እኔ ግልጥ አድርጌ እንደዚህ ያየውና የግድግዳው ሰዓት 7 ሰዓት ከምናምን ይላል አልኩ። በጣም አደነቀኝ። የምታይ ዳይሬክተሩ ኢምፕሮቫይዜሽን ማለት ሰዓቷን ስላልያዝከው ኢምፕሮቫይዜሽን ማለት እንደዛ ነው ምናምን ነገር። ግን ችግሩ ምንድነው? ከዛ በኋላ ጎበዝ ለመባል ሁሉም መደረት ጀመረ። የሆነ ነገር ከዛ እንዴት የሌለው ያልተጻፈው ያልተጠናው ያልቅ አይችልም። ኢምፕሮቫይዜሽን ገደብ ካላበጀህለት ሁሉም ሲጨምር ይለጠጣል። ስለዚህ ያንንም መወሰን ያስፈልጋል። እኔ አብዛኞቹ በራሴ ስራዎች ላይ ያው ድርስ ቲያትር የራሴ ስል ሲሆን ወይም ከሌሎች ጋር ሲሆን እንዲህ ቦታ ላይ ፍሬሟን አዘጋጃታለሁ። በዛች ፍሬም ውስጥ ነው ማስገባት ያችን እንጂ ዝም ብዬ በመጣ ተብሎ እንትን ካተባለ አስቸጋሪ ነው። ስለ ፍሬሽማን መለስ ስላድርግ እንግዲህ 10 ዓመት ሙሉ የታየ በዛ መንገድ ተወዳጅ የነበረ ቲያትር ተገምግሞ ግን ለመጀመሪያ ጊዜ ወርቆ ነበር። ሲወርቅ ምን ተሰማ? ይሄ ደግሞ የመጀመሪያ ነው አይደለ እንደ ስራ? አዎ፣ ለእኔ በራሴ በድርሰትና በቲያትር በዝግጅት እና ፕሮዲሰር ነኝ እኔ እና ወድቋል ተባለ። የወደቀበት ምክንያት ምንድን ነው? ግጭት የለውም። የገጸ ባህሪያት የታሪክ ውስጥ ቲያትር ግጭት የሚባል ነገር ያስፈልገዋል። ማን ያለው? ይሄ የሼክስፒር እና መንግስት አብዬ መንግስቱ የሰሩት የኪነ ጥበብ አጥር ነው ምናምን ነገር። እኔ እዛ አጥር ውስጥ መግባት አልፈልግም አልኩኝ። እዛ ከሆነ ቲያትሩ አይታይም አለ። በቃ ይዘው ሂድ፣ ቲያትሩማ ይታያል አልኩት። እንዴ ከሼክስፒር በልጠህ ነው አንተ አለ ግጭት ሰውየው። ከዛ እንደዛ ተጨቃጨቀ። ከዛ በኋላ አቶ በቃ ይቅር ጀስት አራት የዩኒቨርሲቲ ተማሪዎች የዕለት ውሎ ነው። በቃ ሌላ ግጭት ምናምን አይኖረውም። ይመጣሉ፣ እነሱ በእነሱ እንቁላል ያሾፋሉ፣ እነሱ በእነሱ እንትን ያሾፋሉ፣ ይሰተርቧቸዋል፣ ይተራረባሉ። አንደኛዋ ቆንጆ ነኝ ብላ ትፎክራለች ምናምን፣ ከዛ ቆንጆ ሚስ ትባላለች። ይሄ ነው በቃ ታሪኩ። ለምንድን ነው ሰው የሚቀመጠው? ስለሚያስቅ ሰው አይቀመጥም አለ እኮ። ላሳይህ እሱን እድሉን ስጠን። አንቴ እንዴት አይሆንም፣ ህግ ተላልፎ አይሆንም። ሀገር ፍቅርን ለማሰደብ ነው አለ ሰው። ሳጣራ 87 ነው የተመረቀው ሰው። ያትጣላ ሰው እዛ። እስቲ ከዛ ምን እናደርግ ሲባል ለምንድን ነው ይሄ ቤስት ፍሬንዶች ናቸው ከእሱ ብታረግዝ ከዛ በኋላ ይሄ እንትን ቢባል ምናምን የሆነ ግጭት ቢፈጠር ምናምን ተብሎ ከዛ ገባበት። ከዛ መጣ አልመጣም ምናምን የሚባለው ነገር ተፈጠረ። ሰው ምናምን ማለት ይጀምራል። ጓደኛ ማልኩ ይሄ ነው የሚገባው ምናምን ይላል። ቲያትሩ እንደዚህ ተሰራ፣ በዛ መንገድ ቀጠለ። አዎ። እና በራስን ሀሳብ ይዘህ ስትመጣ ላይሆን ይችላል። ብዙ ሰዎች አሉ አሁን የራሳቸው የሆነ ነገር ይዘው ሲመጡ ከዛ አጥር ፍልቅቅ ማድረግ አትችልም። ቅድም የቲያትሩ ዋጋ 10 ብር ሲሉ መንግስት ራሴ ካልጨመርኩ አንተ መጨመር አትችልም፣ አንተ እኮ ተከራይ ነህ ነው የሚል። ኦልሬዲ ራሱ ቀጥሮ ስለሚያሰራ ቲያትር ቤቶች እሱ በነጻም ሊያሰራቸው ይችላል። አንተ ፕሮዳክሽን ይዘህ መጥተህ
እሺ 100 ብር አርጉት ብሎ ከዛ በኋላ ቲያትሩን ግን አታሳይም ሊል ይችላል እዛ እና ብዙ መንገድ ብዙ እንትን አለው ወደ ፊልሙ ደግሞ ላምጣ 7000 ብር የመጀመሪያ ክፍያ ነው ስለሱ ፊልም የተመረጥክበት እንደዚሁም ደግሞ ክፍያው እጅ ሲገባ ምን አይነት ነበር ስሜቱ ለምን አንዳንዴ ጥበብ ሲባል የውስጣችን ስሜት ለማዳመጥ ብቻ ምን ሰራው ነው ገንዘቡ እንደ ሁለተኛ ነገር የሚታሰብ ነገር አለና ተከፋይም ሆነ ወቁጥሩ 1994 ነው የዛሬ 22 አመት ገደማ ማለት 7000 ብር ዋጋው ከፍ ያለ ይመስለኛል እስኪ ስለሱ እናውራ 94 አይመስለኝም ግን 94 አይመስለኝም 2000 ምናምን አካባቢ ነው 2000 ነው ከ2000 ወደዚህ ነው የሚሆነው ባለቀለምልሞች ነው የሚሆነው ካምፓስ ሚሎ ፊልምስ ካምፓስ ላይ 7000 ብር እኮ እሱን ያስገረመኝ ስለዚህ እኮ ነው የፈጀው ፊልሙ ተክላል በካሴት በሰርግ ካሴት እኮ ነው የተቀረጸው በትልቁ ማለት ነው በሱ ነው የተቀረጸው እኮ 7000 አልተከፈለ 7000 አይከፈልም እዛ ላይ ትልቁ ተዋናይ ሰለሞን ቦጋለ ነበረ ሳምሶንም ነበረ ምናምን እዛን ጊዜ ሁሉም ሰለሞን እና እኔ እንዳጋጣሚ ከዛ በፊት ሜጋ ቲያትር ሰርተን ፊልም ሰርተን ነበር ተከታታይ አሁን ፊልሙ ሲታይ እኔ አያቀኝም ሰለሞን ነው የሚያውቀው ሰው ሰው ላይ ለወጥም ጥሩ ነው እና ስለዚህ ፊልሙን ስንሰራ እኔ እና ሰለሞን አብረን ነው ወደዚህ የመጣ ነው ሰለሞን ነው ከኔንም ከዚህ ከዛ ከቲያትሩ ደግሞ በፊት የበይቅርታ ምሽት የሚባል ቲያትር ሰራ ነበር አማዘጋጃ ቤት እና እንዴ ያኔ በመታየት ነው በቃ አዳራሹ ትታይና ነው ካስት የምትደረገው ባለሙያው ሲያቀብ ፒክ ያረጋል ከዛ ጥሩ ድምጽ አለው ይሄ ወጣት ይሁን ይሄ አሪፍ ተማሪ ነው ምናምን ትባላለህ ማለት ነው እና 1400 ብር ምናምን ሳይከፈለ አይቀርም ይዘን ግን በሶስት ጊዜ ክፍያ ደግሞ ከሆነ 600 ብር መጀመሪያ ይሰጣል ከዛ 600 ብር ከዛ 4400 ብር እንደዛ ይሰጣል ማለት ነው ግን እሱ ሁለተኛው ክፍያ ላይ ሁሉንም ሰጠን በሶስተኛው አይሆንም እስከ በቃ እና በጣም ስለተደሰትኩ ምናምን ብሎ ይርጋሸዋ ይባላል ይርጊት ያው የኢትዮጵያ ፊልም ፕሮዲውሰር ምናምን እንትን ነው ኢትዮጵያ ኢንተርናሽናል ፊልም ፌስቲቫል የሚያዘጋጀው ይርጊት ነውና በጣም እንትኑ ደስ ይላል ላይፉ ምናምን ደስ ይላል የዛን ጊዜ ለሲኒማ ቤትም እንኳን ለሚተሰራው በቃ ለዲቪዲ ምናምን መሰለኝ የተሰራው እና የሚያስቀው ነገር ኤዲት ማድረጉ ያንን ኤዲት ማድረግ በጣም ከባድ ነበር ይርጊት አንድ የሆነ ፊልም ታያትር ምርቃት ላይ ተገኝ ይርጊት ፊልማችን እንዴት ሆነ ይላል ምን ሆነ አላለኝም እሱ በቃ ረስቶታል ተመላልሶ ይሰልችቶታል መሰለኝ እሱ ራሱ ከዛ እንትናል በክፍያ ደረጃ እኔ ከ እድለኛነቴ ምንድነው መሰለ በልጅነቴ 300 ብር ተከፍሎኛል ቃል በደቂቃ አዎ ሬዲዮ ድራማ ማለት ነው በዲኬቲ ስንሰራ ዲኬቲ ያን በኤችአይቪ ጋር ተገናኘ ማለት ነው እና ብዙ ብር ነው የሚገኝ የነበረው እንደገና ደግሞ የዳይቲን ዚራ የሚባል ቲያትር ሰራ ነበር የዳይቲን ዚራ ሰራ ደግሞ በስቴጅ 250 ብር ይከፈለኝ ነበር ካፕታም ነበር ካበጣ 250 ብር ያው እንደ ጊዜው ነው ብዙ በጣም ብዙ ነው ብዙ ነው እኔ አንፍ በጣም አሪፍ ታናሽ እንደም ይመስልከኝ ታናሽ እንደም እኔን የሚያስበኝ ብታይ ያኔ በኔ ከፒያሳ ኦሬል ድረስ ሸኘኝና እኔ ፒያሳ ሄዳለሁ በግሬ እስቲ የሆነ ነገር ታይልኝ አለኝ ካፕታም ነሽ ላይልኛል ይልጁነቱን ነው እንዲላለው አንዳንድ ጊዜ እና በቃ ለሱ ሰጠዋለሁ 50 ሳንቲሙን እኔ በታክሲ የሚሄደው ከዛ ይልኛል 50 ሳንቲሙም ያኔ 50 ሳንቲም ግን ያው ቀደም ብዬ ነው የምወጣው አንድ ሰዓት ምናምን ቀድሜ ነው የምወጣው እና በደንብ ቶሎ ነው የምደርሰው ደግሞ ቀስ ብለህ ስትሄድ እግረኛ ስትሆን ነው የምታውቀው እና አዳራሽ ስትሄድ ተዘግቷል ሰዓቱ ስታየው ገና ከሰፈር የምትነሳበት ሰዓት ምናምን እና በዛ ገንዘብ አገኝ ስለነበረ ይሄ ባለቀለም ህልሞች ቃል ባለቀለም ህልሞች እንግዲህ ባለቀለም ህልሞች አዘጋጅ ነኝ ማለት ነው ታጠራቀም ነበር ስለነገየልክ አይ እኔ የግሩፕ ነበረኝ የራሴ ግሩፕ ነበረኝና አንዳንድ ግሩፕ አንዳንድ ተዋናዮች አንዳንድ ሰዎች አስገብቻለሁ እዛ ስክሪፕት ላይ
እና ለነሱ በጀት ስላልተያዘ እኔ ጨምሬ እየሰጠው ነበር እንትንም ብለው ምክንያቱም መስራት ነበር ይዛን ጊዜ እንትኑ የመስራቱ ነገር ስለሆነ ቲያትርም ስቴጅም አለኝ ምንም ስላልለኝ ጥሩ ነው ብዙ ወጪ የለብኝም እንደዛ እንደዛ ስለሆነ እንትን ነው ግን ግን ያው ጥሩ ነው አንደኛ ተከፋ የሚለው በፊትም ነገር ስለጀመረ አሪፍ ነው ለኔ የቤተሰብ ጨዋታ ላይ ጠያቂ ነው አሁን ደግሞ ተጠያቂ ሆነ የተጫወተን ነው የመጠየቅ ስሜት ምን ይመስላል የመጨረሻ አይደለም አሁን ጠያቂ መሆን አይደለም መሆን መወያየት እወዳለሁ እንደው ውይይት ነው ማድረገው እዛ ሰዎች አይተን እንደሆነ እኔ እንደው አንዳንዴ በጣም የሚገርመኝ ለምን እዛው ጠይቀ ከነሱ ከመልስ ደሞ ሌላ ነገር መፈጠርበት መንገድ ብዙ ሰውንም ያዝናና ይመስለኛልና እሱ ነገር በራሱ አንድ ቀለም የፈጠረ ነው ይመስለኛል ከዛ አንፃር ነው አዎ እንደዛ ነው እኔም የምወደው ለዛ ነው እኔ መዝናናት ፈልጋለሁ የሁለት መዝናናት ፈልጋለሁ እኔ መሳቅ መጫወት ፈልጋለሁ እና ብዙ ሰዎች ሲያዩኝ ፈገግ ሲሉ ደስ ይለኛል እኔ በፒያሳ ወይም በአራት ኪሎ ወክስ አረግ ሰው ትከሽን ሲመታኝ በጣም ደስ ይለኛል እንዳለው ይስማኛል ከሰዎች መሃል እንዳለው ይስማኛልና የሰው እኔ በጣም ማከብረው የሰው ልጅ ነው በጣም ወደው የሰው ልጅ ነው እና ለኔ ልዩ ነገር ሰው ነው ሰው ሲደሰት በጣም ደስ ይለኛል ቢያለቅስ እንኳን ደስ ይላል እንዴት ያሱ እሱ ነው የሚችልበት ማልቀስ የሚችልበት እሱ ነው ምክንያት አዎ የሚችልበትና ለኔ የማቀው ሰው ነው አዎ ስለዚህ በጣም ደስ ይለኛል ሰው የሚያረጋው ነገር በጣም ደስ ይለኛል ይሄ ስለ ደሞ መልካሙ ማለት ነው በጣም መልካም የኔ መንገድ በቃ ይሄ ነው ተወናው ነው ይሄኛው የህይወት መንገዴ ይሄ ነው ብለህ ወሰንከው መቼ ነው አንድ ጊዜ ፑሽኪን የሚባል እንግዲህ እኔ ያሳለፍኳቸው በእንትን ያሳለፍኳቸው ቦታዎች ብዙ ቦታ አልሄድኩም ፑሽኪን ረጅም ጊዜ ሰርቻለሁ በወርቦር የስነ ጽሁፍ ምሽት ነበረ አሁን ጦቢያ የሚባለው ማለት ነው ጦቢያ የሚባለው እኛ ያኔ በነጻ የምናሳየው የግጥም ምሽት ነበረ እና ከዛ ወጡ የተወሰኑት ምናምን ሲቆም ሁላችንም ስንትን ስንል ምናምን ወደዛ ሆነ ጦቢያ ለሁለት ተከፈለ ከዛ ለሶስት ተከፈለ ምናምን አሪፍ ነበር ያ እንትን በጣም ጥሩ ነበር እኛ እኔ በድራማ ውስጥ ስለሆነ መስራው እነሱ ግጥም ያቀርቡ ነበር ፑሽኪን ብዙ ጊዜ ሰርቻለሁ ጋሻ ያለ ሙላትን በጣም ነው ማመሰግነው እና እዛ በድራማ አጫጭር ድራማ በመንሰራበት ሰዓት አርብ ነበር መጽፈው ሰኞ ስለሚቀርብ አርብ ጽፍና ቅዳሜና እሁድ አጥንተን ሰኞ ይቀርባል ይደርሳል ሰኞ አው በጣም ይደርሳል የሚገርም ነገር ብዙ ጊዜ ኮሰርክ ነው አንድ ነገር የማይደርሰው የጠላና የጠጅ ፕሮሰስ እኮ ቀነ ገደብ አለው ይባላሻል ከዛ በላይ ወይም ከዛ ከሆነ እና እኛ ከዛና ፈነግጥና እንወጣና አስቀደመን እንጀምርና ይሰለቸናል ወይም ደግሞ በጣም እንዘግይተን እንጀምርና ደግሞ ያልፍብናል እና ድኳን እናቃታለን ስንት ደቂቃ ነው ነገር ምናምን የሚለው ነገር ማለት ነው ለዚህም ነው በ45 ሰከንድ ረዘም ያለ መልእክት ያለው ማስተዋቂያ ማነበው 45 ሰከንድ ነው ያሉ ከ45 እስከ አዎ አንዳንዴ 30 ሰከንድ ውስጥም ሊሆን ይችላል እና ማስተዋቂያው እንደ ከመጣልኝ አልቀረ ጨርሰ የጀመርኩት ጨርሳት ከመጣው አይቀር እሺ እና አይ ጋሻ ያልነን አመሰግናለሁ እዛ ሰርቻለሁ ምን አለ ጋሻ ያልነ ፑሽኪን ድራማ ስንሰራ ከአንዳልኩ አርብ ጀምረን ሰኞ እናቀርባለን ያያቸዋል ስራዎቹንና እሱ የሚሰራች እሱ የሚያስባቸው ስድስቶች አሉ እሱ ደግሞ ደራሲ ሲባል ዝም ብሎ ደራሲ ሳይሆን ባለቀኔ ነው የሚባለው የሚከተለው ሰው አለ በአለም ላይ እነሱ የተወሰኑ በአለም ላይ ያሉ ደራሲዎች የሚከተሉት ሰው አለ እንደንትን በቃ የሚከተሉት ማለት ነው በእኛም ሀገር እንትና ለኔ እንትኔ ነው እንትና ለኔ እንትኔ ነው የሚባለው ማለት ነው እንደዛ እንደሚባለው
አለ አንዴ እኔ ያወቅኩትኝ የሆነ ድርሰት አዘጋጅ ብሎ እኔ ከየርህር አረኩትኝ በእኛ ዘመን አርጌ አይ እኛኮ መድረክ ገጹ አይደለም የሚያሳስበን የሚተላለፈው መልእክት ነው አለና እኔ 70 ካራክተሮቹን በ70 ሰው ነው የሰራሁት እሱ 70ዎቹን በ25 ሰው ሰራው ይሄ ደብል መሆን ይችላል ይሄ ደብል መሆን ይችላል ይሄ ደብል መሆን ይችላል ይሄ ደብል 3 4 ካራክተር እየሰሩ ማለት ነው መልእክቱ እንዲተላለፍ ነው የምንፈልገው እኔ መከተለው እንደዛ ነው እናም ብሎ የራስህን ግን ጻፍ አለኝ የራስህን ጻፍና እስቲ የራስህን ጻፍና ደግሞ ወደ መድረኩ አምጣና የዛን ጊዜ ምን ማለት እንደሆነ ይገባሃል አለኝ የዛን ጊዜ እና ብቻ አስተባባሪ ሆነ እንዳትቀር ምናምን አለኝ እሺ እቺ ደግሞ ፈለቃ በበደገመልኝ አንድ ቀን አስተባባሪ ሆነ እንዳትቀር አስተባባሪ ሆነ እንዳትቀር ምናምን አለኝ ኦኬ ምናምን ብዬ ምን ማለት ነው ምናምን ብዬ አስብ ነበር ከዛ እነዚህ ናጫጭር ነገሮች ወደ ትልቅ ፍሬሽማን የሚባለውን ቲያትር ማሰብ ጀመርኩኝ ምናምን ከዛ ባለ ኤፍቢአይ መጣ ምናምን እና እንደዚህ ያልሆነ መጣ ማለት ነው ስለዚህ የኔ መንገድ ይሄ ነው ያልከው ከዛች ንግግር በኋላ አዎ የዛን እኔ ፑሽኪን ሲባል መመጣው ግጥም ለመስማት ነው አዎ ከዛ ለማስተባበር አስተባብራለሁ ጓደኞች አሉኝ ምናምን ምንድነው የትልቁ እንትን ጥሩ ተዋናይ ጥሩ እንትን ካልሆንክ ጥሩ ተመልካች መሆን አለብህ ጥሩ ተዋናይ መሆን ካልቻልክ ጥሩ ቲያትር ተመልካች መሆን አለብህ ነው የኔ መመሪያ እና ተመልካች ለመሆን በቃ ብዙ ነገር ጥሩ ተመልካች ለመሆን ስትፍጨረጨር ጥሩ ተዋናይ ትሆናለህ የሚለው መጣ አሁን አንተ የምትለው በማስተዋቂያው መምጣት ማስተዋቂያ እኔ ወደ ማስተዋቂያው የገባበት የመጀመሪያ አጋጣሚ እስኪናንሳ እንዴት ነው ለምን ከቅርብ ጊዜያት ወዲህ ነው ነፃነትን በማስተዋቂያ ስራዎች በስፋት እየተመለከትን ያለ ነው እንትኑ ይሄ የቤተሰብ ጨዋታ ላይ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ሁላችን ተመዛል ምናምን የሚለው ይፈጥናል ምክንያቱም የሚፈጥነው ምንድን ነው ስለሚደጋገም ነው 3 4 ጊዜ ነው የሚባለው እንደ ብሪጅ ነው ስለዚህ ፈጥነ ካላልከው በስተቀር ቀስ ካልክ ቦሪንግ ነው ይለጠጣል ይሰለቻል ረጅም ጊዜ ሊሆን ነው እኔ ፈጠን አድርጌ ለዋለሁ ከዛ ሰዎች በእንደዚህ ይሄን መልእክት መስተላልፍ ከቻለ እንደዚህ ብሎ አመጡ ረጅም ጽሑፍ ምክንያቱም በእንትን የተወሰነ ነው ከአንድ ደቂቃ በላይ ማስተዋቂያ ትንሽ ያስቸግራል እንትኑም ከበድ ይላል እና ያንን እንድሰራላቸው ፈለጉና ሰራውላቸው ያውም በጣም በጥሩ ቆንጆ ሁኔታ ማለት ነው ያንን የሰማ ሰው ከዛ በኋላ መምጣት ጀመረ እስካሁን ስንት ማስተዋቂያ ሰራ በዚህ ቻጭር ጊዜ ውስጥ እኔ እንጃ አላውቅም ብዙ ናቸው አንዳንዴ ደግሞ በጣም ድምጽህ ላይ የህመም አይነት ስሜት ወይ ጉንፋን አይነት ስሜት ይያለ ማስተዋቂያዎችን እንሰማለን ከነሱ አስገዳጅነት ነው ይስመሰራት አለበት ብለ ስለምታስብ ነው ለዶክመንተሪ እንዳይቸግራችሁ እኮ ነው አንዳንዴ ነጽ ድምጽ ጉንፋን ይዞትም ቢሆን እንደዚህ ይሆናል በዚህም ይሰራሉ ማለት አዎ ማሽን እንዳሉንክ እንደ ኮምፒውተር እንዳሉንክ ይሌላ አንዳንዴ ኢንስታግራም ላይ እስቲ ኮል ላይ ኮምፒውተር ካሉንክ እስቲ ቼክ ላርግ ይላል እና እኔም ሰው ስለሆንኩ አንዳንዴ ድምጽ ያዝ ያረጋል አዎ አሁን አሜሪካ ደርሼ ስመለስ ትንሽ አየሩ ይጋጭብኛል አዎ ወይዛ ሙቀት ይሆናል ወይዚህ ቅዝቃዜ ይሆናል ወይዚህ ቅዝቃዜ ይሆናል ወይዛ ሙቀት ይሆናል እና እዛ ደግሞ ሲሄድ ይሆነ ድምጽ ሌላ ነገር ይሆናል እስከ ተወሰነች 1 3 4 ቀን ድረስ ያስቸግረኛል እዚህም እንደመጣ ወደ ስራ ነው እንትንም ብለው ስለዚህ በዛኛው ድምጽ ነው የሚመጣው ትክክለኛው ድምጽ ስትመጣ ይታወቀኛል ልክ ትክክለኛው ድምጽ ሰርቼ እዛ ሲሄድ ደግሞ ሌላ ይሆናል እንዴ ይሄ ቆየ ነው አይደለም እና ታዲያ ድምጽ እዚህ ጋርና ምናምን ያለው እኔ ለማስረዳት አስቸጋሪ ስለሚሆን የሆነች ጉንፋን ነገር ይዛኛለች ምናምን ትላለች በዛ መንገድ ታልፏለ ተዋናይ የማስታወቂያ ባለሙያ ደራሲ ዳይሬክተር ፕሮዲውሰር እነዚህ ሁሉ ያንተ መልኮች ናቸው ግን ተዋናይነት የሚለውን የተለየ ቦታ እንደምትሰጠው በተለያየ አጋጣሚ ስታነሳ ሰምቻለሁ እና ለምን ይሆን ተዋናይ መሆን ማለት እንግዲህ ተዋናይ ታዛዥ መታዘዝ ነው አንድ ተዋናይ ጎበዝ የሚባለው ጨዋ ነው ተዋናይ ሲባል እሺ ማለት አለብን
ዳይሬክተሩ የሚለውን እሺ ነው የምትለው። እኛስን በምን ማርበት ጊዜ ነው እንግዲህ እኛና ከኛ በኋላ ባሉት በተወሰኑ ሰዎች ላይ ታያለ ይሄን ነገር። አሁን ያ ነገር የለም። አሁን ምንም እንትን የለውም። ህገ አራዊት ነገር ሆኗል አሁን እንትኑ። እናም መበጥበጥ የሚያደርጉ ሰዎች አሉ እንትኑ እሺም እምቢም የማይሉ ግን ለእሺም ለእምቢም የማይመቹ እና በቃ እንትን ግራ የሚያጋባ ነው። እና ያ እሺ ማለት ደግሞ የእኔ የልጅነት ባህሪ ነው። እገረፋለሁ ብዙ ጊዜ። ሰው ይልከኛል ችርቻሮ ምናምን፣ ዘይት ወይም ሽንኩርት ወይም የሆነ ወይ እንጀራ። አሁን ሰው መፍራት የሚፋ እኔ እማ ባጠና የምሰራው ነገር የሰው ልጅ እንጀራ መግዛት ይፈራል። ለምን እንዴት እንጀራ ገዝት የግዥ እንጀራ በላች መባል አይፈልግም ሰው። ሽሮ ደግሞ ሽሮ በርበሬ የችርቻሮ ምክንያቱም ያው ከመሬት የታፈሰ የሚሸጠው ተብሎ ይታሰባል። ያው ገበያ እንትን እኮ ነው፣ ራሱ ይገዛል ሰውዬው። ከሩቅ ነው ግን የሚገዛው እዛ ሰፈር አካባቢ። ሰፈር ግን አዎ፣ የግዥ እንጀራ እየበላች ምን ይላል እሱ እኮ ከሌላ ቦታ ስለሚገዛው ነው። እኔ አውቀዋለሁ ያንን ነገር። እና ዘይትም ምናምንም እንትን ይላል። እና እቃው ራሱ ብዙ ጊዜ እንደተገዛበት የምታውቀው ዘይቱ ራሱ የሆነ ነገር ሲሆንበት ከዛ ሲጋገር ከዛ እንትን ሲል አታየውም። ራሱ እንትኑ ተሸፍኖት ነጯ ጠርሙስ ራሱ በሆነ ነገር ተሸፍና ዘይቱ መጠኑን አታውቀውም። እዚህ ጋር ይሁን እዛ ጋር ይሁን በቃ ጥሩ አይን ካለ ነው የምታየው። ይሸፈናል በብዛት። ግን ገዝቼ አላውቅም ነው የሚለው ሰው። እስቲ እንደው ይሄ ይሆናል ይላል ነው እኮ። ይሄ ዋናው የዘይት እቃ ነው። እና በሱ እገረፍ ነበር። እንደገናም እላካለሁ እንደገናም እገረፋለሁ። እና ይሄ የኔ ባህሪ ነው። ታዛዥነት፣ እሺ ብሎ መቀበል። እሺ ማለት የኔ ባህሪ ነው። እሺ ልጎዳ እችላለሁ ወይም ደግሞ የሆነ ነገር ሊሆን ይችላል፣ እሺ እላለሁ። ግን አሁን ምንድን ነው የሆነ ነገር ለማድረግ ማሰብ አለብኝ። ሰከንድም ቢሆን ማለት ነው እፈልጋለሁ። አንተ አሁን ይሄንን ማይክ አቀብለኝ ብትለኝ ብድግ አድርጌ እንደዚህ አልሰጥህም። ይሄ የኔ እንትን ነው እና አስባለሁ። በሰከንድም ቢሆን ማለት ነው ማሰብ አለብኝ። ምን ሊያደርገው ነው? ለምን ፈለገ? አይ በቃ ማሰብ አለብኝ የሆነ ነገር እንጂ ዝም ብዬ እንትን አልልም። በቃ በሆነ ቅጽበት ትንሽ የሰከንድ እፈልጋለሁ ለማሰብ። ወይም ደግሞ ከአንተ ጋር እያወራው ምን እንደምትፈልግ አስባለሁ አይደል? አንዳንድ ጊዜ ሰው የሆነ እየበላ ዝም ብሎ እያወራ ምናምን ሶፍት ይሰጣል አይደል? አይምሮ እኮ እዚህ ላይ የሆነች ነገር አይቶ ነው ሶፍት የሚሰጥ። አንሳት። አዎ አይምሮ ያዛል ያንን ነገር። እንደዛ እንደማለት ነው። እና እሺ ማለት እወዳለሁ። ተዋናይ ሲኮን ደግሞ የሚነግርህ ሰው አለ የሚያስተምር ዳይሬክተሩ አለ። ዳይሬክተሩ የፈለገው እኔ ውረድ ተብዬ አውቃለሁ። ባይዘ ወይ ከስቴጅ ላይ ውረድ። እዚህ ኤሌመንተሪ ስንማር ተዋናይ ይፈልጋል ተብሎ ጩጭዎች ነን እንግዲህ። እዛን ጊዜ ያው የምንሆነው እንትን ነው ወይ ውሪ ነገር ነው የምንሆነው። አባት እናት አንሆንም እኛ። እዛ ገና ወጥቶ ይመዘግባል ስም እንትን ምን ትችላለህ ምናምን ሙዚቃ ምናምን እስቲ በስ ስትራ በቃ ያንን የቆርቆሮ እንትን ሊገነጥሉት ነው የሚደርሰው ማለት ነው። እና እኔ በቃ ደስ ይለኛል እንደዛ። እና ነፂ ውጣ ምናምን ነገር አንድ ተንኮለኛ ጓደኛ አለኝ። ነፂ አንተ ምናምን ነገር አንተ ከወጣ እኔ እምወጣለሁ ምናምን ነገር አለ። ኧረ እባክህ እኔ እንደዚህ ያለ ግድ የለ ምናምን ሲል ወጣ ውርድ ገና አልደረስኩም እኮ። ከዛ በዛው ወጣው በዛ ወጣውና ወጣው። ለምንድን እንደዛ ያለ እኔ እንጃ። በጣም ነጭ ነበርኩ መሰለኝ። እዛ እንትን ስንጀምር እኔ በጣም የሚያስቀኝ አዲስ አበባ መስተዳድር መስኮት የሚባል ቴሌቪዥን ድራማ ይተላለፍ ነበር እና ያቺ አምስት ደቂቃ ነች። በአምስት ደቂቃ ላይ አምስት ተዋናይ ካለ ሶስቱ ተዋናይ ኮከቦች ናቸው። ፋንቱም አንዱዬ ወይ ቸሮታው ወይም ደግሞ አንድ ሌላ ሴት ትኖራለች። ትልቅ ታዋቂ ሴቶች ይኖራሉ። እነሱ የሰፈሩ ወይ እንትን ናቸው ወይም ምናምን። ከዛ ሁለት ደግሞ ወጣት ይኖራል።
ለነሱ ሙሉ ሙሉ ክፍያ ነው የሚሰጠው 130 130 ብር ማለት ነው። እሱም በጣም ብዙ ነው ሙሉ ክፍያ። እና እኛ ደግሞ 130 ውን እንካፈላለን ለሁለት ለሁለት ከዛ ተጨማር ሌላ ተዋናይ ካለ ለሶስት ትካፈላለ ማለት ከዛም የጨመረ ከሄደ 135 እኔ አሁን 35 ብር ነው መጀመሪያ ይደረሰ ማለት እሱ አይደለም እኮ 35 አራት ኮንክ አራትም ተጠባብቀ መሄድ አለብኝ ሂሳብ ሰሪው ዋጋ እሷን እቻዳመረ ቀንሳ ምናምን የምታካፈል ማለት ነው። እስቲ ደግሞ አናስተውቅም እንት ላይ ሰርታቸዋል አሁን እዛ መጀመሪያ የሰራ የጎዳና ተዳዳሪ ነው ውሻ አለኝ ገንዳው ላይ ሆኖ በቃ እንደዚህ ምናምን የሚያብድ አይነት ነገር ነውና በቃ በስማ እንዴት አይነት ልጅ ጎበዝ ልጅ መጣ ተብሏል። ምክንያቱም ሌላ ሰው ለካ ገንዳ ላይ አይወጣላቸው እንጂ ጉብዝና ሆኖ አይደለም ለካ አይ እና ውሻውን ይዤ ምናምን በቃ ይሆነ ደሞ እንትን ነው ሴትዮ አይቼዋለሁ እሱን ነገር አንተ ነህ አለች። እኔ አሁን ከዚህ ከቤት ነው የሄድኩት ታጥቤ ምናምን ነው የሄድኩት ይሄ ነው አላመነች ለ35 ብር ከእናንተ ጋር ሰርቷል። አዎ እንዴ ሰርቷል እንትኑ ላይ ውሻ እንትን ይዞ ምናምን እንደዚህ እንደዚህ የሚያደርገው እሱማ ትዝ ይለኛል። ነጣብኝ የት እዛ ላይ ነጣ እዚህ ደግሞ ደህና መሰልክ ምናምን ነገር አለ። እኔ ብቻ በኋላ እንትን ብላችሁ እንዳትመጡ ምናምን አለች እና ተቃቃፈለችን ማለት 35 ብር ደረሰ። ያን 35 ብር ደረሰ። በጣም ትገረም። ከዛ ጠብቀን ጠብቄ ነው ወከማታ እዩ ብዬ ቤታየ ማዘር ትወዷለሽ ብዬ ነበረ። እኔ ጭራሽ ገንዳ ላይ ገንዳ ላይ አንተ ውሻ ለዛም ታቀፍ መሽገር እንዳታመጣብኝ ቁንጫ እንዳታመጣብኝ አንተ የራስህ ጉዳይ ልጆቼን እንዳትፈጅ ምናምን ተባልኩ። ሁሌ ገንዳ ላይ ሙሉ መሰላት። ከዛ ላይ ትወና ሲባል ገንዳ ነው የሚመጣባቸው ይመጣው እና ከዛ በዛ በዛ ነው እኔ የመጣሁት። ከዛ የመጀመሪያ ሲኔ ያቺ ውሻ የመንደር ውሻ ከጎዳና ልጁ ለምኘው አስለምጃት እሷን አቀፌ ምናምን ምናምን ያኔ ግላቭ የለ ምን የለ ቼክ አትደረግ ምን አትደረግ እሱ ተቀረጸ። ፍሬወት ባህሩ አለች ትዝ ይለኛል። እኔና ፍሬወት ባህሩ ነበር የሰራ ነው። አሁን ቢያይ ማነው ሰው አያውቅም እዛ ላይ በእርግጠኝነት። እንኳን ያ ቀርቶ እኮ ከናለልኝ ጋር ስንቅ ላይ ያለው ራሱ እኮ ሲታይ እዛ ጋር ያለው ነጻነት ለመለየት የተወሰነ ሰከንድ ማየት ማገናዘብ ያስፈልጋል። አዎ ብዙ ሰው እንደዛ ግራ ይገባዋል። ነፂ መንገድን እስኪ አንሳልኝ። ምን ያክል ቀና ነው ለአንተ ህይወት? አልጋ ባልጋናት ማለት እንችላለን። እንዴት አለፍካቸው ፈተናዎች? በእያንዳንዱ የኪነጥበብ መንገድ ውስጥ ትጓዝ የነበሩ ፈተናዎች ምን ነበሩ? እነዛ እንዴት አለፍካቸው? እንደ ቅድም እንግዲህ ቲያትር ቤቶቹ እንደነገርኩ ጥቂት ነበሩ። እነዛን ቲያትር ቤቶች ደግሞ ለመስራት በደንብ ጥሩ ጎበዝ መሆን አለብህ። በሁሉም ላይ ደብል ደብል ካስት አለ። ደብል ካስት ማለት ተጠባባቂ ማለት ነው። አንዱ የሆነ ነገር ቢሆን አዎ ስታንድ ባይ ሆኖ ታዲያ ባዶን እንትን ቢላለ እና ምንም አይ በቃ እንትን አይልም። አንተ ሌላው ሰው ሲገረም በአንተ ትወና እሱ ምን ሊል ይችላል? አሪፍ ሊሆን ይችላል ይሰራል ግን እኔ ሽሎም ይላ እና ሊል ይችላልና አንተ የምትከታተለው እሱን ስለሆነ ታይዋለህ ምናምን ትላለህ። እና እንደ አጋጣሚ እኔ ደግሞ ብዙ ጊዜ ደብል ካስት ሆኜ ነው የሄድኩት። ሙሉ ካስት የሆንኩት በፍሬሽማን ነው። የሚገርም ነገር የራሴ ድርሰት ሆኖ እንጂ ዳይቲን ዚራ ብትል በይቅርታ ምሽት ብትል ምናምን ደብል ካስት ሆኜ ነው የሄድኩት። እንደ አጋጣሚ ግን ደብል ካስት ስሄድ የነበሩትን አላቃቸውም። እነማን እንደሆኑ አላቅም። በቃ ጠፍተውባቸው ነው የተጠራሁት። ያውቀዋሉ የደብል ካስት ስሜቱ ምን ሊሆን እንደሚችል ማለት ነው። ሌሎች ደግሞ ሲሰሩ የሆነ ነገር ሲሰሩ ባዶን እችን ያለው ምድ አንተ ነህ እንደ የምትሰራው ሲል አይ እሱ አንድ ነገር ከሆነ ምናምን ነገር ይለዋል። እና አንድ ነገር ከሆነ ብሎ የሚመኝልህ ሰው አለ ማለት ነው። ትላለ እና በዛችኛዋ እንትን እንኳን እንትን አይደለም አልጋ ባልጋ አይደለም እንትኑን የምታስብ ከሆነ ግቡ እንደዚህ ነው። ነጻነት ነጻነት እባላለሁ ወይም ደግሞ ከነጻነት ጋር ፎቶ እነሳለሁ እባላለሁ የሆነ ነገር ሰራበታለሁ ገንዘብ አገኝበታለሁ ምናምን ብለህ አይደለም መጀመር ያለብህ። ይሄ የኔ መልከታ ማለት ነው። ያነበብካቸውን መጽሐፎች እንትን የምትልበት ነው የምታይበት፣ ያነበብካቸውን እውቀትህን የምታይበት ማለት ነው።
አንተ ስትናገር ወይም ደግሞ አንተ ስትተውን ሰዎች ይያዩ ባንተ የሆነ ነገር እንዲሄዱ ማለት ነው። ባንተ ትንሽ በሆነ ነገር እንደሆነ ልክ ያጎ እንደተጽኖ እንደፈጠረው ሆቴሉ ተጽኖ እንደፈጠረው እና እንደዚህ አይነት ነገር ተጽኖ ትፈጥራለህ ትንሽ ሰዎች ላይ እንደዛ ሰራለው ካልክ ነው ተመጣጣ እንጂ በኢትዮጵያ ኪነ ጥበብ አሁንም ድረስ በሁለቱም በኩል ስል ነው በሁለቱም በኩል እና መራመድ ያለብህ ባስለመድከው ነው መድማት ለምዳለ ከዛ ቆስል ይለምዳል ከዛ አንድ ስለት ለምዳላ የሆነ አንዳንዴ ሁሉ የሚመታ ነገር ትለምዶ የለ ቤት ውስጥ ያስተካክለዋለሁ ይያልክ ታልፋለ ያስተካክለ ከዛ ይጠቁራል ከዛ የራሱ ትለምዶዋል እንደውም አንዳንዴ ሳይመታ ሲቀር እኮ ታያለ ማናነሳ እንደዛ ይሆናል በምንድን ነው ይሄ የመጣው ብትለይ እነዛ ሰዎች የመጡበት ነው ከኋላ የመጡበት ነገር በዛ ውስጥ ስለሆነ አልጋ ባልጋ አያረጉልህም አንተ አሁን ይሁን ለሆነ ሰው ቀላል ነው በስለንትን ማውራት ፈልጋለሁ ብሎ አንድ ሰው ና እስቲ እናውራ ብለው አውርተው እንትን ብለው ምናምን ወይ መሳጋብ ዘው ይሄ እንደዚህ ቢሆን እንደዚህ ነው እንደዚህ ቢሆን እንደዚህ ነው ምናምን ብለው የሆነ ነገር ኮካስት ብታረጋው ምና በጣም ቀላል ያረጋዋል ግን ለዛ ያቺነች የምታቀለው አለ ግዜ ከፍካልክ መውደቂያው ቅርብ በጣም በጣም መጥፎ ነው የእግዚአብሔር ሲጥል ያነሳ ይመስላል ይባላል ኪነጠውም እንደዛ ነው በተይ እንድታየዋለ ራስህንና ማንንም የለም ማረፊያ የለምና እንደዛ ነው የምትሆነው እና በጣም በጣም ጥንቃቄ ያስፈልጋል ፐርሰናል አታክ ልትደረግ ይችላል አታምርም አንተ ለዚህ ካራክተር ልትባል ትችላለ ምናምን የሆነ በቃ አንተ ማጠብቀው ማንንም ብሎ የማያቅ የተፈቀደ አምሮስ ገብቶ ይመረዝ ኃይለ ይመረ እንደዛ የሚውል ነው እና ቀድም ብዙ መስማት ግን ከዛ በኋላ ደግሞ የሰማውን ነገር እንትን ማለት የሚለው ነገር ነው አንድ ከቲያትር ቤት በር ላይ እስከ ዋናው እስከ ጋባ ድረስ ሶስት ትውልድ ልታገኝ ትችላለህ ሶስቱ ትውልድ ስለ ቲያትር ወይም ስለ ቤቱ የሚነግርህ ነገር የተለያየ ሊሆን ይችላል አገር ፍቅር ስትገባ አሁን ለምሳሌ እዚህ ጋር ወጣቶችን ታገኛቸዋለህ እንደዚህ እንደዚህ በርታ አንተ ማንንም እዚህ ጋር ደግሞ ስን እነዚህ ወጣቶች እንዳሰማ እዚህ የቀደሙት እንደዚህ አጫማልቆት የውኛ ለማጽዳት ብለን ከዚህ ሰዓት ይበጀናል ከላይ ሰዓት ይበጀናል እዛ ስደርስ ደግሞ ይሄው አበላሹት እና በቃ ዝብርግርቅ ያለ ነው እና ጥንቃቄ ያስፈልጋል በጣም ጥንቃቄ ያስፈልጋል ዝም ማለት ራሱ ጥንቃቄ ይጠይቃል አለ ቦታው ዝምታ በጣም ከባድ ነው ዝም ማለት በጣም ከባድ ነው እና በራስህ መሄድ በራስህ መንገድ መሄድ በራስህ የሆነ ነገር መሄድ ነገሮችን ማቅለል ማስተማርም ያስፈልጋል ከዚህ ባለፈ ትችቶች ይቀርባሉ በስራዎቻችን በጎም ያሉን ትችቶች ናቸው አንዳንዴ በጎቹ ሊያስተምሩ የሚችሉ ትችቶች ናቸው ሌላኞቹ ደግሞ ይሄ መጥፎ ሐሳብ መጥፎ ስሜት ያላቸው አንተ ግን ውስጥ መረዘው የሚቀመጡ ናቸው ቀጥታ አንተን ለማጥቃት የሚመስሉ ናቸውና እንደዚህ አይነት ሐሳቦች ሲመጡ እንዴት ነው አንተ የምትቀበለው እንዴት ነው የምታልፋቸው ወዲ ደግሞ ጭብጨባው እንዴት ነው የምትቀበለው እኔ ስራዬ ነው አሁን ሰዎች ፈለገ ቢወዱኝ ምን ቢሉ ለኔ ያም ስራዬ ነው ለነሱም እነሱም ሰላም ማለትም እንትን ማለት እንደ እምነቴ ጥሩ ነው ለኔ ለክርስቲያንነቴ ነው በጣም ነው ወድ ሰዎች ይችላሉ እግዚአብሔር ይስጥልኝ ስል አንደኛ የፈጠረኝን ማመስገኔ ነው ያ ሁሉ ጊዜም ኢየሱስን በኔ ጋር ተዝተረሶ መጣራቱ ጥሩ ነገር ነው የውሸት ደሞ አለ የውሸት የሚል አለ ፎጋሪው የሚል አለ እና በቃ እንዲ መቀለጃ አረጋችሁት አይደለም ይላል ዝም ብሎ ተነስተ የሆነ ነገር ይላል ሚደብረው አለ እንዲው ሲያይክ ሚደብረው ሰው ይኖራል ወይ ጋርልፍሬንድ እና ቦይፍሬንድ ከሆኑ ደሞ ሴቷ ስትወድ ብድግ ካለች ደሞ አንሳት ይላል ወይ ተሩ ምናምን ነገር ለምን አብረሽዋት ትጂ ምናምን ነገር ይላል እና ያን የምትሰጠውና የምታገኘው መልስ ትክክል አይደለም ልክ ነው ምን ሰራበት ማህበረሰብም ያን ያክል ስለሞያው ያን ያክል እንትን አይደለም ሪፕሌ ኮ ሲታይ እንደገና ሁለተኛውን ደገሙት የሚል ማህበረሰብ ነው
ኳስ ያያውንም ድረስ ነው። ስለዚህ የገባው ኳስ ሲደገም ሁለተኛ ጎል ነው። እንደዛ ነውና ይሆነ እንትን እንዴት ነው ብልጥ ወይም ምናምን ሆነ አለብን። ብልጥ እና አራዳ እና ፋራ መሆን አለብን። ፋራነቱ ምንድነው? ፋራ ሆነ ግባበት ይሄድበት ምትለኝ ነው። ፋራ ማለት እንግዲህ አሉታዩ አይደለም። በአዲስ አበባ ፋራ ማለት አዲስ አበባ ፋራ ሚል አዲስ አበባ የፊልም ርዕስ ሳታይ አንድ ፊልም አምስቴ ማየት ማለት ነው። ርዕሱን ስላልያዝከው ብቻ እያፈርክ ታየዋል። እየተበላ ማለት ነው። አይቼዋለሁ አላየሁትም እያልክ ከዛ ትመልሳለህ። ዲቪዲ እንደገና ትሄድና የሆነ ሲል ይሄ ነው አሪፉ ፊልም ይልሃል። ፊት ለፊት የሚቀመጠው እሱ ነው። አንተን የመለስከው ቶሎ ይሰጥሃል። አሁንም ርዕሱን አትይዝም። እኔ ገጥሞኛል ይሄ ነገር። በቃ አዲስ አበባ ፋራ ከተባለ ፋራ ማለት ርዕሱን ሳታይ ፊልም አራት ጊዜ አብሶ ታይታኒክ ከሆነ ሶስት ሰዓት ነው ይዘው ከዛ ታፍራል እንትን ትላለን። እና ፋራ መሆን አለብህ ማለት አሁን ስለዚህ ብርጭቆ ሊወራ የሚመስልህ ቦታ ላይ ስለ አንተ ሊሆን ይችላል። ቀኔ ናት ብርጭቆ። ይሄ በሰበሰ ሻይ ነው እንደሚሸጥልኝ ዛሬ ከተባለ ምንም ሻይ ሊበሰብስ አይችልም። ኦልሬዲ ብስብስ ነው ሻይ። መንቃት ነው ያለብን። በቃ ምናምን ነገር ከተባለ በቃ እንደው እንትኑን አሳምረው እንደምናምን ካሉ በአለባበስን ቼክ ማድረጋለን። አለባበሱን አሳምረው ብርጭቆን አሳምረው እንደው የሚያመጡት ነገር እስቲ ስኳር ነገር አድርግ ምናምን ነገር ካሉ መጠንቀቅ አለብን። ወደ ራስ ተመልከት። በቃ ምንም ነገር እንትን ማለት የለብህም። ስትጠነቅ ስታወራ ምን ስትል በደንብ መጠንቀቅ አለብህ። እና ሰዎች ነገሮችን እንደሚሰነጥቁ ስለምታውቅ አንተም አድሬስ ማድረግ ራስን ማዘጋጀት አድሬስ ማድረግ አለብህ። አሁን ብዙ አርቲስቶች ኢንተርቪው ማድረግ አልፈልግም ይላሉ። ለምንድን ነው? ልምድ ስለሌላቸው። ብዙ አርቲስቶች እኛ ያኔ ኢንተርቪው እናነብ ነበር መጽሔቶች ምናምን። የምትወደው ምግብ ምንድን ነው? ሽሮ ነው የምወደው ይላል። ሌላ ምን ሊበላ ይችላል አርቲስት? ስጋ በጣም ብርቅ ነገር ነው እኮ ስጋ። እና በቃ እኔ የተካበደ ኑሮ ምናምን አልወድም ምናምን ነገር ይላል። ከክፍለ ሀገር አዲስ አበባ መጣ። ልኑሮ ብትለ አዲስ አበባን በኪራይ ቤት ነው የሚኖረው ከአምስት ስድስት ሰው ጋር። ስለዚህ የተካበደ ኑሮ መኖር አይችልም፣ አይወድም። ስለዚህ ያለችህን ነው ማመስገን ያለብን እንጂማ ለተደራጅቶ ቤት ሊሰጣቸውን አርቲስቶች ሲባል በቃ ተሰብስበው አታያቸውም። እንዲህ ብሎ ነጠላ ለብስ እያሉ እንደዚህ ድህነትህን መናገር አለብህ። ወይ አለኝ ወይ የለኝም ነው ማለት ያለብህ። በጣም አሪፍ። የኔን ጥያቄዎች እዚህ ጋር ሊያዛቸው መሰለኝ። ወደ እናንተ እናሻግርና የተወሰኑ ጥያቄዎችን ከእናንተ እንቀበል፣ ከዛ ቀሪ ጥያቄዎችን ደግሞ ከዚህ እናነሳለን። የለንም አሉ።